ሰላም እንዴት ናችሁ? ከብዙ ቆይታ በኋላ ነው ዛሬ የተገናኘነው። ያው እድሜ ለቴሌ ብቻ መገናኘታችን ነው ዋናው። እና ዛሬ በአዲስ ቱቶሪያል ነው ተመልሼ የመጣሁት። የዛሬ ቱቶሪያል አሪፍ ይመስለኛል። ዛሬ ስለ ሼዲንግ ነው የምናየው። ስለዚህ ሼዲንግ ላይ ያሉ ነገሮችን በደንብ እናያቸዋለን ማለት ነው። ይህን ቪዲዮ ሪከርድ ሳደርግ አራተኛ ጊዜ ነው። አንደኛውን ስቀርጽ ወይ የሆነ ነገር እረሳለሁ፣ ከዛ ወይ ይበላሻል ምናምን። አንደኛው ደግሞ ድምፁ አይሰራም ነበረ። ብቻ መከራ ነበረ። ለማንኛውም ወደ ቱቶሪያሉ እንግባ። ዛሬ ስለ ሼዲንግ እናያለን። ስለዚህ አዲስ ፔጅ ላይ በመሄድ ዛሬ ሰራናቸውን አልፈን ስለ ሼዲንግ እናያለን ዛሬ። ስለዚህ ሼዲንግ ላይ 3 ነገሮችን እናያለን። የመጀመሪያው ምንድነው? ፕሬሸር ኮንትሮል የምንለው ወይም ደግሞ በእጃችን ምን ያህል ተጭነን የምንፈጥረው ሻዶ ማለት ነው። እሱን ምን ያህል ፕሬሸር ኮንትሮል እናያለን። ሁለተኛ የሼዲንግ ቴክኒኮች እናያለን። ብዙ አይነት ቴክኒኮች አሉ፣ እናያቸዋለን በኋላ ላይ። የመጨረሻው ሶስተኛው ደግሞ ስለ ሼዲንግ ስናወራ ግዴታ ላይት ማውራት አለብን። ስለዚህ ላይት እንዴት አድርጎ ኢንተራክት እንደሚያደርግ ከኦብጀክት ጋር ምናምን እነሱን እናያለን ማለት ነው። ስለዚህ እነዚህን 3ቱን ነገሮች እናያለን። ተከታተሉ። የመጀመሪያው ፕሬሸር ኮንትሮል የምንለውን እንዴት እናያለን? ለምሳሌ ያው ለቢግነር ስለሆነ የምሰራው ቪዲዮ ቀለል እንዲላችሁ አድርጌ ላስረዳችሁ ማለት ነው። ስለዚህ መጀመሪያ ስትጀምሩ ሼዲንግ በጣም ማለት በደንብ ከሰራችሁት ቀላል ነገር ነው፣ የሚከብድ ነገር አይደለም። ስለዚህ እንዴት አድርገን እናየዋለን? ለመጀመሪያ ቦክስ ትሰሩና ቦክሱን ብዙ ቦታ ተከፋፍሉታላችሁ። ለምሳሌ እኔ አሁን እንደዚህ ከፈልኩት እንባል። ስለዚህ እዚህ ቦክስ ውስጥ ሼዲንጋችንን ነው የምንሰራው ማለት ነው። እንዴት አድርጋችሁ ነው የምትሰሩት? አንደኛው ቦክስ ላይ ደማቅ አድርጋችሁ ትጀምራላችሁ፣ ወይም ደግሞ በደንብ አድምቃችሁ መጀመር የምትችሉትን ያህል ማለት ነው። ለምሳሌ ስለዚህ መጀመሪያውን እንደዚህ ሼድ አደረኩኝ ማለት ነው፣ በዚህ ቶን ማለት ነው። ስለዚህ ከዚህ በኋላ የሚመጡትን ከዚህኛው እያሳሳን ነው ማለት ነው ሼድ የምናደርገው። ስለዚህ ከዚህ የሳሳ እዚህ ጋር ደግሞ እንሰራለን። ስለዚህ እንደዚህ እያደረጋችሁ ፕሬሸር ኮንትሮል ማድረግ ትለምዳላችሁ ማለት ነው። እኔ የምመክራችሁ ምንድነው እርሳስ መቀያየር ሳይሆን ብዙ አይነት እርሳሶች ስላሉ ማለት ነው። እዚህ ወደ ቢ ቤድን ቁጥር ዳርክ እየሆነ ይመጣል፣ ወደ ኤች ቤድን ቁጥር ደግሞ ሶፍት እየሆነ ይመጣል እርሳሱ። ስለዚህ እነሱን ወይ አንዱን እርሳስ መርጠን ማለት ነው። ስለዚህ አሁን በ4B ከጀመረን በ4B ይህንን ከሰራን በኋላ ራሱን መጨረስ ማለት ነው። ምክንያቱም ፕሬሸራችንን ኮንትሮል ማድረግ እንለምዳለን። ግን ይህንን ወደ ኤች ወስደን እዚህ ጋር የምንሰራ ከሆነ ምንም ያህል በደንብ ብንጫነው ሶፍት የሆነ ኢፌክት ስለሚሰጠን ምንም አይነት ፕሬሸር ኮንትሮል አንለምድም ማለት ነው። ስለዚህ ፕሬሸራችንን ኮንትሮል ማድረግ የምንፈልግ ከሆነ በአንድ እርሳስ ጀምራችሁ ማለት ነው። ያው ለምሳሌ የተጠቀምኩት HB እርሳስ ነው። ስለዚህ HB እርሳስ ተጠቅማችሁ ፕሬሸር ኮንትሮል መልመድ ትችላላችሁ ማለት ነው። ስለዚህ በዚህ አይነት ቴክኒክ እየተጠቀማችሁ ፕሬሸር ኮንትሮላችሁን ማሻሻል ትችላላችሁ። ስለዚህ ይሄ ፕሬሸር ኮንትሮል ያልኳችሁ ይሄኛው ነው። ሁለተኛ ደግሞ ሼዲንግ ቴክኒክ ያልኳችሁ ነው። ስለዚህ ሼዲንግ ቴክኒክ ብዙ አይነት ሼዲንጎች አሉ። ስለዚህ አሁን እነሱን ሼዲንጎች ለምሳሌ የመጀመሪያው ሃቺንግ የምንለው
ሃቺንግ የምንለው ቴክኒክ ማለት ነው። ስለዚህ ሃቺንግ እንዴት ነው የምንሰራው? ለምሳሌ አሁንም ቦክስ ሌላ ለስራና እዚህ ቦክስ ውስጥ ሃቺንግ ያልኳችሁ ማለት ነው ማሳያችሁ። ሃቺንግ እንዴት ነው? ከአንዱ ሳይድ እንጀምርና ወደ አንዱ ነው የምንሄደው ማለት ነው። ስለዚህ በዚህ አይነት ቴክኒክ ሃች ማድረግ ማለት ነው። ስለዚህ ዳርክ የሚሆነውን ቦታ በመደጋገም ሃች እናደርጋለን ማለት ነው። ከአንዱ እያነሳን ወደ አንዱ ማለት ነው። እንዲህ መደጋገም አይደለም፣ ወደ አንዱ ብቻ። ስለዚህ ዳርክ የሚሆነውን ጫን እንለዋለን፣ እንደጋግመዋለን። ስለዚህ እየሳሳ ሄደውን ደግሞ እያሳሳ እንሄዳለን ማለት ነው። ስለዚህ ይሄ ሃቺንግ ይባላል። ሁለተኛው ቴክኒክ ምንድነው? ክሮስ ሃቺንግ ይባላል። ክሮስ ሃቺንግ ምንድነው ከሃቺንግ የሚለየው? ክሮስ ሃቺንግ ምንድነው? ወደዚህ እንሰራለን፣ ቅድም ያልኳችሁ ወይም የመጀመሪያው ሃቺንግ የምንለውን ቴክኒክ ማለት ነው። ወደ አንዱ ሳይድ ከሰራን በኋላ ሁለተኛውን ደግሞ ወደ ተቃራኒው ሳይድ ማለት ነው። ስለዚህ ወደ ሁለቱ ሳይድ አድርገን ከሰራን ክሮስ ሃቺንግ የምንለው የሃቺንግ ቴክኒክን መጠቀም እንችላለን ማለት ነው። እዚህ አሁን ይሄ ሃቺንግ ነው፣ ይሄ ክሮስ ሃቺንግ ነው። ሌላኛው ቴክኒክ ደግሞ ስቲፕሊንግ ይባላል። ስቲፕሊንግ የምንለው ቴክኒክ ምንድነው? የሁሉንም በቦክስ እያደረኩ ላሳያችሁ። ስቲፕሊንግ የምንለው ዶት በማድረግ ሃች ማድረግ ማለት ነው። ስለዚህ ለምሳሌ አሁን እንዲህ አይነት ዶቶችን እየተጠቀምን በጣም ከሁሉም ቴክኒኮች በጣም ጊዜ የሚፈጅ ይሄኛው ነው። በጣም ያሰለቻሉላ። ግን በዚህ ቴክኒክ በጣም ሪያሊስቲክ የሆኑ ስዕሎችን መስራት ይቻላል። በጣም ማለት ነው። ግን በጣም ቴክኒኩ ደግሞ እንትን ይላል፣ አዝግ ነው፣ ያቆያል በጣም። ስለዚህ አሁን ዳርክ ወደሚሆነው ቦታ ፕሬሸር እየጨመርን እንሄዳለን ማለት ነው። እርሳሳችንን ጫን እያልነው ዳርክ እያደረግን እና ደግሞ የዶቶቹን ስፔሲንግ በጣም እየቀነሰን ማለት ነው። እያጠባበቅናቸው በሄድን ቁጥር ሃች የምናደርገው ነገር ዳርክ እየሆነ ይሄዳል። ላይት የሆነ ቦታ ላይ ደግሞ እያራራቅን እንሰራለን ማለት ነው። ስለዚህ ይህን ይመስላል ቴክኒኩ። ይህ ስቴፕሊንግ ይባላል። ስቴፕሊንግን እንደዚህ ካየን፣ ሌላ ደግሞ የሃቺንግ ቴክኒክ አይነት ምንድነው? ባክ ኤንድ ፎርወርድ የምንለው ይህን ቴክኒክ ደግሞ እናያለን። ይሄ ደግሞ ምን አይነት ነው? እኔ እዚህ ጋር የሰራሁት አይነት ቴክኒክ ማለት ነው። ስለዚህ ከዚህ ወደዚህ እንዲህ እያደረግን ነው የምንሰራው ማለት ነው። ቴክኒኩ ይሄ ነው። ስለዚህ ዳርክ ሲሆን ፕሬሸራችንን እንጨምራለን፣ ላይት ሲሆን እያሳሳን እንሄዳለን ማለት ነው። ስለዚህ ይሄ ቴክኒክ ደግሞ ያው ባክ ኤንድ ፎርወርድ፣ ይሄ ቃሉ ራሱ ይገልጸዋል። ወደፊት ወደኋላ እያደረግን ነው የምንሰራው ማለት ነው። እዛው እየተመላለስን ሃች የምናደርገው። የመጨረሻው ደግሞ ስካምብሊንግ ይባላል። ይሄ ቴክኒክ ለብቻው በዚህ መስራት እንጃ ይከብዳል መሰለኝ፣ ብዙ ሰው ሲጠቀመውም አይቻልም። ግን እንሰራበታለን፣ አሳያችኋለሁ እንዴት እንደምንሰራበት። ብቻ ቴክኒኩ እንዴት ነው? የተለያዩ እንትኖችን እንዲህ ነው የምንጨቀጭቀው። የሚሳሳበት ቦታ እንዲህ እናደርጋለን፣ ደመቅም የሚልበት ቦታ
የጻል ጨዋታ ነው የሚመስለው። እንደሚደምቅበት ቦታ ፕሬሸር እየሰጠን ስለዚህ ይሄን ይመስላል ቴክኒኩ። ያው ስታዩት በጣም ሲሊ ነገር ነው ግን እንጠቀምበታለን። እንዴት አድርገን ነው የምንጠቀመው? ለምሳሌ ይሄኛውን ቴክኒክ ከተጠቀምን በኋላ ባክ ኤንድ ፎርዝ ማለት ነው ለምሳሌ የሳሳል ሶሪ አልታያችሁም ሼድ ያደረኩት ብቻ እንደዚህ አድርገን ሼድ ካረግን መጨረሻ ላይ እንደ ፊኒሺንግ ማለት ነው ይሄኛውን ቴክኒክ ላይ እንደረብበታለን። ምክንያቱም ይሄኛውን ስታዩት ቀጥ ያለ ነው ይታየናልና በብዛት ሪያሊስቲክ ነገር ላይ እንደዚህ አይነት ነገር አናየው ነው ቀጥ ያለ ነገር። ስለዚህ እንደዚህ አይነት የሆኑ ነገሮችን እንጨምራለን። እንዴት ነው ከላይ ነው እንዲህ ያደረግን እንጨምረው ማለት ነው። ይሄኛው ቴክኒክ ላይ በጣም በስሱ ከላይ ደመቅ የሚልበት ጋር ጫን ያለን ማለት ነው። ይታያችኋል ግን ቴክስቸር አለው ከመጀመሪያው ማለት ነው። ከዚህኛው ቀጥ ካለው ይሄኛው ሞር የሆነ ቴክስቸር ይኖረዋል። ስለዚህ ድሮይንጋችን ላይ የተሻለ አይነት ኢፌክት ይኖረዋል ማለት ነው በዚህ አይነት ቴክኒክ የምንጠቀም ከሆነ። ስለዚህ እነዚህ የሼዲንግ ቴክኒኮች ናቸው። መጨረሻ ላይ ማውራት የምፈልገው ስለ ላይት ነው። ምክንያቱም ስለ ሼዲንግ ካወራን ላይት ላይ ግዴታ ማውራት አለብን። ብዙ ጊዜ እኔ ራሱ ከኔ ጀምር በፊት ሼዲንግ ስሰራ በቃ ገስ እያደረኩ ወይ ደግሞ ዝም ብዬ በቃ የሆነ አልጨነቅም ምናምን ነበርና እንደዛ በሰራን ቁጥር ሞር ሪያሊስቲክ እየመሰለን ላይ ወይ ደግሞ ላይት ሶርስ ከየቱ ጋር እንደተቀመጠ ካወቅን ላይት እንዴት ኢንተራክት ማድረግ እንዳለበት ከኦብጀክታችን ጋር ማወቅ አለብን ማለት ነው። ስለዚህ በቀላሉ አንድ ኤግዛምፕል ላሳያችሁና ለምሳሌ ስፊር ቢኖረን እና ቴብል ላይ ነው ቁጭ ያለው ብለን ብናስብ ከዛ እዚህኛው ስፊር ላይ ግዴታ ላይት ሶርስ ያስፈልገናል ማለት ነው። ስለዚህ ላይት ሶርሳችን ለምሳሌ እዚህ ጋር ቢሆንና ፀሐይ እዚህ ጋር ብትሆን ጀስት ለማስታወስ ያህል ነው። እዚህ ላይ ሃይላይት የሚባል ነገር አለ፣ ሚድቶን የሚባል ነገር አለ እና ዳርክ ሻዶ ወይም ደግሞ ኮር ሻዶ የምንለው ነገር አለ ማለት ነው። ስለዚህ ሶስቱን ነገር ኮንሲደር ማድረግ ግዴታ ነው ማለት ነው። ስለዚህ አሁን እነሱ ምንድናቸው የሚለውን ለማየት ላይት ሶርሳችን እዚህ ጋር ከሆነ ላይት በሚመጣው በኩል ፌስ የሚያደርገው ፓርት ሃይላይታችን ወይ ሃይላይት የምንለው ወይ ደግሞ ኮር ላይት የምንለው ይኖራል ማለት ነው። ለምሳሌ ይሄ ስፊር ለዚህኛው ላይት ስለሆነ ፌስ ያደረገው ሶስት ቦታ ራሱ ከፍለን ብናየው ይሄኛው ከዚህ መልስ ያለው ፓርት እዚህ ጋር ያለው ማለት ነው። ይሄኛው ዳርክ ሻዶ የምንለው ይሄ ዳርክ ሻዶ የምንለው ይሄኛው ደግሞ ሚድቶን የምንለው ይሄኛው ደግሞ ኮር ላይት የምንለው ከዛ በኋላ እዚህ ጋር ሃይላይት ይኖረናል ማለት ነው። ኦብጀክታችን ፌስ ወዳረገው ቦታ ላይቱን ፌስ ወዳረገው ቦታ የሆነች ሃይላይት ይኖረናል ማለት ነው። ስለዚህ አንድ ፒክቸር ላሳያችሁና እዚህ ፒክቸር ላይ ሙሉን ነገር መረዳት ትችላላችሁ ማለት ነው። አሁን እዚህ ጋር ኮር ላይት የምንለው ከዛ በኋላ ሃይላይት የምንለው ሚድቶን የምንለውና ዳርክ ሻዶ የምንለው ማለት ነው። ከዚህ ቀጥሎ ያለው ምንድነው? ይሄ ኦብጀክት ሻዶ ካስት ያደርጋል። ሻዶ ካስት የሚያደርገው እንዴት ነው? ከላይት ሶርሳችን ለኦብጀክታችን ታንጀንት የሆነ ላይን ነው የምንሰራው ማለት ነው። ስለዚህ አሁን ላይት ሶርሳችን እዚህ ጋር ነው። ታንጀንት የሆነ ላይን ብንሰራ እንደዚህ ነው የሚሆነው፣ ለታችኛውም እንደዚህ ይሆናል ማለት ነው። ስለዚህ እዚህ ጋር
እዚህ ጋር እዚህኛው ላይ እንትን ድረስ ቴብሉን እስኪነካው ድረስ ይሄኛው ፓርት ሻዶ ካስት የሚያደርገው ፓርት ነው ማለት ነው። ስለዚህ ኦብጀክቱና ቴብሉ የተነካካበት ቦታ ሞር ዳርክ ይሆናል። ወደዛ የሄደ ቁጥር ደግሞ እንትኑ እየቀነሰ ነው የሚሄደው ማለት ነው። ስለዚህ ላይት እንዴት አድርጎ ኢንተራክት እንደሚያደርግ ከኦብጀክታችሁ ጋር ማወቅ አለባችሁ። ወይም ደግሞ የተለያዩ ነገሮችን እያስቀመጣችሁ ባለፈውን ብያለሁ ላይት ሶርስ የሚል ነገር አውርቼ ነበረ። ስለዚህ እነሱን ለማወቅ ግዴታ እቃ እያስቀመጣችሁ ወዴት ሻዶ ካስት እንደሚያደርግ ማወቅ አለባችሁ ማለት ነው። ስለዚህ እነዚህ ነገሮች ፕራክቲስ አድርጉ። የመጨረሻ እንደ ምንድነው የሚባለው ለመለማመድ ያህል እቃ አስቀምጣችሁ ሳይሆን የሆነ ኦብጀክት ሰርታችሁ ያንን ምን አይነት ሻዶ ካስት እንደሚያደርግ ምናምን ማየት ይኖርባችኋል። ለምሳሌ አሁን እኛ ቀለል ያለች ነገር እንስራና ቤዚክ የሆኑ ነገሮችን እንደዚህ አድርገን ማውጣት እንችላለን። ሳታዩ መሞከር ይኖርባችኋል ማለት ነው። ምክንያቱም ለመልመድ ላይት እንዴት አድርጎ ኢንተራክት እንደሚያደርግ ለማወቅ ያህል ማለት ነው። አይ ሆፕ ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ እና ሳላስበው ደግሞ ቪዲዮ ረዘመ። ለማንኛውም እንደሚጠቅማችሁ አስባለሁ። ይሄን ፕራክቲስ አድርጉ፣ ሞር ተለማመዱ፣ ሁሉንም ነገር ለማየት ሞክሩ። ማሳያችሁን ነገር ደግሞ ግዴታ መለማመድ ይኖርባችኋል ማለት ነው። ስለዚህ ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ እንግዲህ ሰላም ሁኑልኝ እና ሰብስክራይብ ማድረግ እንዳትረሱ። እሷን ለማለት ያለው አመሰግናለሁ።